ይስተካከላል ይስተካከላል ሁሉ ነገር እኔ እኮ ያንቺ ልጅ ነኝ እናቴ አንቺ ነን መዋሸታቺ አይ እናቴ ባክሽ አንቺ እንዲህ ኮንሽ እኔ ምን ይውጠኛል እናቴ እኔ እንባያንና መሜን እደብቃለሁ አንተ ፍቅርን ችለህ ትደብቃለህ እሷ የኔ ፍቅር አይደለችም እናቴ የሌላ ነች ይህንን ፍቅር ባለቤቱ ጋር ላድርስ በቃ የኔ የኔ ህልም ይህን እንኳን ሊረዳኝ ይገባል የኔ ጌታ ይህን ሊሰራልኝ ይገባል ፕሪያ እኔ አንቺን መጠየቅ ፈልገው ነገር አለኝ እውነቱን ንገሪኝ እኔ ጋር ጊዜ በጣም ትንሽ ነው እንዴ አማን አንተ ታውቃለህ እ ደደፊታው እን ፊት እንዴ ንምሰል እኔ ምን ያልሞከርኩ ዶክተርና በሽተኛ ምምሰል እኔ በቁም ነገር ነው እኔና ምን አልከት ምን ላታለሁ በትክክል እሷ አንድ የጭንቅላት ችግር አለባት እሷ ይመስላታል እሷንም ያፈቅራት ሰው ጥሏትም ይሄድ እኔም እሷን ጥያቄርኩ ታብዳለች ግማሽ ፍደናት እንደዚህ አንቺ ደሞ ታውቂያለሽ እንደዚህ ያው እኔን ምን ያህል ሴቶች እንደሚወዱኝ እኔ ቆንጆ ነኝ አዋው እኔ ላይ ብቻ ነው አንተ ፍቅር ያልሰራው አንቺ ረጅም አይደለሽ ጊዜ ፈጃል እንጂ ይሰራብሻል በርግጥ አንተ የእውነት ነው የምታፈቅራት እሷን አዎ ላምን አልችልም እኔ ብዙ አመት አቃለሁ ግን እንደዚህ ሆነ አይቻለቅ እንዴ እንዴት አፈቀርካት ይሄ እንግዳ ነገር ነው ነበር እድሜ ልክ እኔ ከፍቅር ስሸሽ ኖርኩ እዩስ ደሞ ከኔ እየሸሸች ሳለ ለዛ ስጨነቀ ከፍቅር ተጋጨው እነቱ ንገሪኛ ፕሪያ እኔ ጋር ጊዜ ትንሽ ነው እንዴ ፕሪያ ምንም ሊደረግኝ አይችልም እባክሽ ንገሪኝ አይ አማን ታውቃለህ ጀሴ ያው አንደስ ተናገሪ ፍትሽ ይሄ የሚያስቅ አይደለም አቃለሁ ነሽ ይቀፍኝ ባክሽ ነይ ቀፍኝ እንዴት የኔ ፍቅር ይዝሻል ታዲያ ካላቀፍሽኝ ነይ ባክሽ ቀፍኝ ፍቅሬ እየሰራብሽ ነው አንቺ ላይ የልቤን ትርታ ሰማሽው አዎ ከሄን ፒአር ከመውሰምታ የሆነ ቦታ የፍቅር አየር ነበር ከሄን ዲሎንኪ ቱትኒካ ሌላ ቦታ ደሞ ልቦች ተሰብረዋል አንድ የኔ ልብ አንድ ደሞ የጂያ ያ አመን ካዲዋ ነበር አፈቅራለሁ አመን ወርጃራ ሮሂት ምስኪኑ ሮሂት ሌላ ኮቢ ኮይ ሚልገ ሌላም ወንድ አገኘች ግን ሮሂት ያው ሰብሴ ገሪ ጆት ለጌት ባይለኛው የተጎዳችው እሱ እኔና ፍቅረኝም ለካኔ ነው አታልቅሽ ረጋ በይ የምን ረጋ ነው ምትይኝ እሱ እኔና ፍቅረኝም የሚለኝ ያው ግራ ተጋባው እኔ አላምንም ለንደን መሄድ ይፈልጋል ያው በግላ ግሩፕ ሊጨምር በግላ ግሩፕ የግሩፑ ስም ምንድን እኔ ትቶ ያን መሄድ አሁን ይሄ ስም ነው ማር ወይ ሶፍት ጃሃን በቸው እዚህ የኛ የልጆች ልብ ሲሰበር ባህን በሩን ከዲል እዛ ደሙ የትልቆች ልብ ተገጣጥሞ ነበር and can you believe it ታምናላችሁ በነግራችሁ ያ ቀያ አበባ ተመልሶ እኔ ቤት መጣ enough is enough አሁን ቀያ አበባ እዛ ቤት ቀይ ልብስ ግን ወደ ውጭ አይ I'd like to turn this dress sorry ይሄን ልብስ ብቀይርልኝ እኔ ከለር አይደለም not mine either ይሄ የኔ ምርጫ አይደለም እሺ እና አልወደድኩት አንተስ አልወደድኩት ናይስ ድረስ ጥሩ ልብስ ጥሩ ከረባት እሺ አመን ጋር እንዴት ነበር ምን እሱ አግብቷል መጀመሪያ ለምን አልተናገረም መጀመሪያ ባቅ ኖሮ አፈቅረው ነበር አሁንስ አሁን ምን መጀመሪያ ማፍቀር አላቅም ነበር አሁን ደግሞ መርሳት አላውቅም
मगर भुलाना तो पड़ेगा ना मरसात के नाल लबिन आदल वरना मैं और मेरा दिल याला बेलजानी नाल पे बिचेंगिन बिचेंगुच እንደनुन सिमी कभी अकेली नहीं होगी बफुत्सुम बिचेंग्या तोज እኔ አለውልሽ why are you being so nice to me well i'm a nice guy እኔ ጥሩ ልጅ ነኝ ስለ ታርከርቲ እኔን በታፈቅሪ ልብሽ አይሰበርም ነበር ሮይዚ የይ ፕሮብለም እኔ ነው ችግርሽ मुझे कभी सीरियस नहीं आंची ने बकुम नगर आए तशिन्या था ओके आंटा बकुम नगर में चितना चितना करना मैं आऊँ नहीं हर डॉल तुम कभी किसी और से प्यार कर पाओ आंची ले रहा सोच रहे था फिक्र यार लेश मेरी खामोशी सब कुछ यानी जिम्मता हुल्लुन ተናገረ रोहित को एहसास हुआ रोहित समझा वकौ कि उसे अपना पहला प्यार उसु यमजमरिया फिक्रुन मरसात आलेबी मेरा पहला प्यार यानी यमजमरिया फिक्रे मरसात आले यानी यमजमरिया फिक्रे मरसात आले फर्स्ट लव या फिक्र कल्लाल आल नपर अपने पहले प्यार को भूल यमजमरिया फिक्रन मरसात बताम कल्लाल आइदलम यमजमरिया फिक्रे देवानंद देवानंद यानी यमजमरिया ना यमचरशा फिक्रे लाजुजे የመጀመሪያ ፍቅሬ ላርቸ ክሪጀ አንቺ የመጀመሪያ ፍቅሬ በሰንቲ በሰንቲ ቨሪ ቨሪ እንቢ ስትለኝ በጥይት ገደልኳት ሮይት የመጀመሪያ ፍቅር መርሳት የለብን በፍጹም አትረሳ እኔ እንድትረሳ አላደርግ ተመልከት ሮይት አንተ መልሰ ካልደወልክ እኔ አንድ ነገር አደርጋለሁ እባክህ ሮይት መልሰ ደውልልኝ እባክህ እግዚአብሔር ይመስገን እኔ ምን እሷና ፍቅራት ላገባት ፈልጋለሁ በጨ ፈዳ ካናቸው ከሷ ልጅ ሞለድ ፈልጋለሁ ልጅ ፖሲብል ነው ይቻላል እንዴ ወንድ ያፈቀረ መስሎት ነው በትክክል ለምን አይሆንም እኛ ጋር ብቻ ከፈጸምን አዎ ይሄኮ አሜሪካ ነው ምንም ሊፈጠር ይችላል አይደል እንዴ እኔ ምራት ስፈልግ አማት ሊመጣልኝ ነው አማት አዎ ካንታ ቤን ያለችን ሰራተኛችን ያው ቶቶ በቃ ወንድ አፍቅሯል ኦ የኔ አምላክ አይደለም እኔ ሴት እኮ ነው ማፈቅረው ነናን አው ኖርማል ቼ በትክክል ጤነኛ ነው ዮ ኖርማል ቼ ማ በትክክል ጤነኛ ኖርማል ትክክለኛ ፕሮብለም ካያ ችግሩ ምንድነው ታዲያ ረጅም ታሪክ ታሪኩም በኋላ እንሰማለን መጀመሪያ ግን እናት በጣም ናፍቃለች ያ ሹቼ ማም ምንድን ነው ሉነት ሳካስ ዶንት ፎስ ባስ አሬ አ ነይ አይ አ ዳንስ ዋንስ ባዱ ዳንስ ምናምን ምንድን ነው ምግቡን አላልኩ የኛ የጋብቻ ክብረ በዓል አለ አይደል ዝግጅቱ ነው የዳንስ ልምምድ ማሪካይ ነቲ ቀርቡ ምንድን ነው ተርኩት ኑ እንጂ ወር በሰብ እንደዚሁ አፕሎን ኪ 25th wedding anniversary ከሰ ወስፍ እድሜያችሁ እንዴት የአራተኛ አምስተኛ አመት የጋብቻ ክብረ በዓል እንዴት ይሆናል እኔ ራሴ 27 አመት አታውቅም እዚህ እኛ እድሜያችን ደብቀን አው እድሜያችን ደብቀናል ወዲ የሎ ቆን እነዚህ ደሞ ማን ናቸው አው ቶ ባይ ቱ ጂሲ ጂሲ እነ ያው ላንተ ጂሲ ጂሲ ከቸው ጉጁ ከሚዩኒቲ ያው የጉጁ ማበረሰብ ናቸው ላንተ ሴት መርጫለሁ እድሏንም ያቻለሁ እይ ፎቶ እይ እድሏን እሺ እኔ ለጫጉላችሁ ጫጉላ ድረስ ስማ ወንድ ከተወለደ ስሙን ጅግኔ እንለዋለን ሴት ከሆነች ስሟ ጂጊሳ ያው ጂጊ ይባላል እሺ አሁን ምትክክል አይደለም እኔ እቺ ልጅ አላገባም በፍጹም ሴት የሚባል አላገባም ጤነኛ ነህ አይደል አው እሄ ትክክል ለምን አይገባችሁ እኔ አላገባም እኔ አላገባም አላገባም እርግጠኛ ነህ ግን ሳይ ቆንጆና መልካም ነህ ይቅርታ ሃይ ሃይ
እኔ ካሜላ ነኝ። በጣም ጥሩ ስም ነው። ከስሜ የበለጠ ጥሩ ስልክ ቁጥር ነው። ተቀበላት ተቀበላት። ምን የስልክ ቁጥሩ? ጉጁ ባይ እዛ አዲስ ዝምድና ያቆራኘ ከሆነ በእንጃቤ ቤትም እንደዚህ ነው። እናቴ ምን ያህል ደብዳቤ ነው የሚመጣው እዚህ ቤት? መልካሙን እመኝልሻለሁ። እቺ ነች ኔና፣ በጣም ቆንጆ ናት ኔና። ያው ምርጥ ቤተሰብ ነው፣ ትልቅ ቤተሰብ። የኔ ሚስት በሚ የኔ ልጅ መንቱ፣ እቺ የዘር ጀስ አይን አፋር ልጄ በንቱ። ሰላም። እኔ በዲ አያት ነኝ። ፒፒ በይ ፒፒ። ያው ሰላም በይ። ሌላ ምንድን እኔ ረሳሁት፣ ሁለት ልጆች የልጅ ልጆች ይቅርታ፣ በገሲንግ እና በገሲንግ ሁለት በገሲንግ ሁለት ፊልም ካለ ሁለት የልጅ ልጅ አይኖርም እንዴ? ትክክል አያቴ። እኔ ላንቺ ጥያቄ ስላለ እኔ ከኔ ጋር ወደ ውስጥ በጣም ነው የምትወደኝ። ብሉ ብሉ። አዎ ምን የሆነ ነው? ትልቅ ቤተሰብ ነው፣ የሚበላ የሚጠጣ ዘር ነው። እሱማ ይታያል። ግን እዚህ ምን ያደርጋሉ? ዝምድና ይዘው መጥተው ነው። ላንቺ ጥሩ ነው። እንኳን ደስ ያለሽ። አግቢያ። ዝም በይ ይሰማል። አይጨንቀኝም። ሂዱ ከዚህ ቢያቸው። እንዴት ይሄዳሉ? እቺ 23 ዓመት ሆኗል። ካላገባች ምን ታደርጋለች? አንቺ ትልቅ ቤተሰብ እንደምትዩ እኔ ምንም ልዩነት አይፈጥርብኝም። አላገባም። እንዴት አታገቢም? ካገባሽ አግቢያ። ቸዳ ሰርገኛ ይዘው ይመጣል። ኔና ይሰማል። አየሽ እንዴት አፋን እንደምከፍት? የሁሉ ባንቺ የተነሳ ነው። ከሆቴሉ ኋላ ባታራሩጫት የእናት ግዴታ ታቅ ነበር። ግዴታዬን አታስታውሽኝ? እኔና ከመሆን ጋር አባት እንደሆንኩኝ አቁሙ። ስለ ግዴታ ነው የምታወሩት? የቤተሰብ ግዴታ ፍቅር ማሳየት ነው። የሌላ ቤተሰብ ልጆች የትልቆች ፍቅር እያዩ ነው ያደግኩት። እኔ ግን ጥላቻችሁን ነው ያዩት፣ የእናንተን ጥላቻ ብቻ። አባቴ ከሄደ በኋላ አንድ ቀን እንዲህ ያለ ያልተጣላችሁበት ማን ከተበላሸ ዝምድና ጋር መቆራኘት ይፈልጋል? ማን ነው እኔን ማግባት ይፈልገው? ማን ነው እኔን ማግባት ይፈልገው? ሰላም ሰላም። እናንተ ዝምድና ማቆራኘት ትፈልጋላችሁ? ከእኛ ጋር መጥፎ አሰብ ነው። ሁላችን እብድ ነን፣ እናንተንም እናሳብዳለን። ሰላም ሁኑ። ጣፋጭ ብሉ ትንሽ። አመንን ታፈቅሪዋለሽ? እሱ ደግሞ ባለ ትዳር ነው። ለምን አፈቀርሽው? ኔና ሞኛ ቱኝ እናቴ፣ መጀመሪያ ባቅ ኖሮ አፈቅረው ነበር እንዴ? አይ አንቺ ደግሞ ለምን ታረክሻለሽ? እኔ አንቺን በሚገባ አቅሻለሁ። አንቺ እንመማ ትታገሽ፣ መቼም በደስታ አትኖሪም። አንቺ ሌላ ወንድ ችለሽ አታፈቅሪ፣ በፍጹም አታገቢም። ብቻሽን ትቀሪያለሽ እንደኔ። እና ምን የኔን ነገር ለምን ሰሚያለሽ? ማስረዳት አለብሽ። አይ እናቴ፣ እኔ በደስታ እኖራለሁ፣ አፈቅራለሁ፣ አገባለሁ። ለምን እሺ ትያለሽ? ለምን ላስረዳሽ? አፈቅረዋለሁ እኮ እናቴ፣ የእውነት ነው ማፈቅረው። እሱ እኔን ያሰቃየኛል፣ እኔ ላይ ይቀልድብኛል፣ የሚሄድበት ቦታ ይደርሳል፣ እማውራውን እንዳለ ይሰማል። እኔ አፈቅረዋለሁ። ለምንድን ነው ማያፈቅረኝ? ለምን አያፈቅረኝም? እኔ ላይ ብቻ ለምን እንዲህ ይሆናል? እኔ ምን ላርግ? ሁሉ ነገር ይስተካከላል ልጄ፣ ሁሉም ይስተካከላል። እኔ አውቃለሁ የእኛ መልአክ አሁንም እኛን እያየን ነው። እሱ በአንቺ ሕይወት ድጋሚ ፍቅር ያመጣል። አንቺን ማፍቀር ያስተምርሻል። አንቺ ድጋሚ ታፈቅሪያለሽ ኔና፣ በጣም ታፈቅሪያለሽ። ኔ ልጄ፣ ኔ ወደ ቤት እንሂድ። አመንም ይሄን ነበር የሚፈልገው፣ በእኔ ሕይወት ድጋሚ ፍቅር እንዲመጣ፣ የሮሄት ፍቅር። ግን ሮሄት
የልጅቷ ስም ካሜላ CAMILL ካሜላ በጣም ተወዳጅ ስም ነው። ተወዳለች ካሜላ በጣም ያው ተቀበለዋለች። $20,000 ነው አቀው። ስንት? $5 ታላቅ ቀይ አይደለም እባክሽ ይረብሸኝ። እሺ ቢጫ እሺ የተሻለ ነው። አመሰግናለሁ። ደህና ሁን ራስን ተጠብቅ። ካሜላ እኔም ልደውልልሽ ነበር። ያነሽ እኔ ቤተ ክርስቲያን ነኝ። ሌላ የት ሄዳለሁ? ላንተ ረጅም እድሜ እየጸለይኩልን። የእውነት ይገርማል። ይሄማ ጥሩ ነው። እና ዛሬ ማታ እንገናኝ በትክክል 3 ሰዓት ሆቴል ሲጅ የእናንተ ጠረጴዛ ተዘጋጅቷል። ተወዳጅ ይቅርታ አንድ ጊዜ ታውቃለህ እንደምታረክ? አዎ መቤት ሮይት የታል? እኔ አላውቅም። እንዴት አታውቅም? እኔ አላውቅም። የታል? አልናገርም። ሮይት እሱ ከአንድ ሴት ጋር ሄዷል። እውነት ከሴት ጋር? ሴት ሴትና ጋር ለአንድ ነው። የት ሄደ? አልናገርም። እንዴት አትናገርም? አልናገርም አልኩ አይደል? ለቅኝ እኔ አልናገርም አልኩ አይደል? ኦቴ ሴጅ ከሴት ጋር አንተ እሱን አትከተለው። ለቂ አንተ አትሄድም። አለቅም ካንተ እሞታለሁ እንጂ ሮየትን አልተውም። እሱ የሌላ ሴት ሊሆን አይችልም። ወይኔ አምላክ፣ ወይኔ አምላክ! አዎ አዎ አዎ፣ እኔ አንተን አገባሃለሁ። ክብራትና ክብራን እሱ የኔ ብቻ ነው። እሱን አገባዋለሁ። በጣም ደስተኛ ነኝ። ተነስ። በጣም ደስተኛ ነኝ። እኔ አሁን መጣሁ። አይ እናቴ፣ ስራው ተሰርቷል። ምንም ችግርና ስህተት የለም። እኔ እያለሁ ምን ሮይት ካሜላ ትጠብቃለች። ሮይት ካሜላ ትጠብቃለች። ካሜላ ትጠብቃለች። እንኳን ደስ ያለ። ስሰማ ልታገባ ነው? አዎ አዎ። ካሜላ ታፈቅረኛለች። የእሷ ስም ካሜላ ነው። ብርን ብቻ ነው የምታፈቅረው። ብር ዘርበል። ብርማ በእግር የሚረገጥ ነው። አይደለም እኔ አንተን አላምንም። እሺ ግን ሂድናይም ብቻ ንገራት። ካሜላ ውዴ ይቅርታ፣ ካሜላ ውዴ፣ እኔ አባቴን ብር አልፈልግም። እኔ ህይወቴን ራሴ መመስረት ፈልጋለሁ። ራሴ በእግሬ መቆም ፈልጋለሁ። ከኔ ጋር ተባበር ያለሽ በላት። አንተ በሽተኛ ነህ። አንተ ይህን መቼም አልናትም፣ መቼም አልላትም። ካሜላ ውዴ፣ እኔ የአባቴን ብር አልፈልግም። እኔ ህይወቴን ራሴ መመስረት ፈልጋለሁ። በእግሬ ራሴ መቆም ፈልጋለሁ። አንቺ ከኔ ጋር ትተባበር ያለሽ፣ እኔ አንተ ለማግባት ዝግጁ ነኝ። አሁንም እኔ ምልን ስማኝ። አሁንም ምንድን ነኝ? አሁንም እኔ ሊገባኝ አልቻለም። አንተ ኔናን እንዴ በቀላሉ ትለቃታለህ? ተመልከት። አዎ ክብራትና ክብራን እንኳን ደህና መጣችሁ። ሮየት ኔናን ያፈቅራታል። ኔና ሮየትን አታፈቅርም። ኔና አመንን ነው የምታፈቅረው። አመን ሮየትን ይሏል። ኔናን ለምን ተውካት? ምክንያቱም አመን ነግረው የኔ ጭንቅላት አልተበላሽም። ያንተ ጭንቅላት ትንሽ ተነቃነቀ። ኔና እኔን አታፍቅረኝም። ኔና በቃ መስሏት ብቻ ነው እኔ የምታፈቅረኝ። መስሏት ነው መስሏት ነው። ደግሞ ምንድን ነው ትርጉሙ? ጓደኛዬ፣ እኔ በህይወቱ አዲስ ነው የምትወጣ። አሳኳት፣ ፈገግ አረኳት። ስለዚህ ፍቅር ያዛት መሰላት። አመታት ታቃታል። አንተ በህልሟ አትመጣ መቼም። ፍቅር እንደያዘ ጓደኝነትን ምናምን ተው። ፍቅር አሳያት እስቲ። እምቢ ትበል እሺ ትበል። ይሄን በኋላ ተው፣ እድል ስጣት። አንተ ዝም ብለህ ከጀሚል ኋላ ትከተላለች። ጀሚል አይደለም ካሜላ። ግን የካሜላ እግር በጣም ያምራል። ኧረ አካሏ። ዝም በል፣ ስለ ኔና ነው የምናወረው። ኔና የኔና ቆንጅዬ አይኗ፣ የኔና ቆንጅዬ ፊት፣ የኔና ንዴት፣ የኔና ፍቅር፣ የኔና ፈገግታ፣
ፈገግ ስትል ኔና ጸጉሯን ስታስሮደ ላይ አይ የተከፈተ ጸጉሯ ነው ደስ የሚለኝ ስትለቀው ለማለት ጸጉሯን ኔና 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 ምንድን ነው ኔና ኔና የምትለው ለአንተ ብዬ ነው የምለው እኔ እኮ ባለ ትዳር ነኝ ባለ ትዳር ባትሆንስ ኔናን አለቃትም ነበር እንዳንተ ደደብ አይደለሁ እስቲ አስበው ኔና አዎ ትክክል ነህ አሁን ምን ላድርግ አንተ ምን ማታርክ እማረገውን እኔ ራሴ አረጋለሁ እኔ እንደምል እንደዛ አርክ እኔ ጋር ፕላ አለ በ6 ቀን ውስጥ ሴቷ በቁጥጥር ስር ትገባለች 6 ቀን ብቻ ታላቅ 6 ቀን ብቻ ለምን እኔ እሁድ ስራ አልሰራማ የመጀመሪያው ቀን ኔና እሁድ ጊዜ እዚህ 12 ሰዓት ጠብቀኝ ነበር ከዛ አንድ ላይ ክላስ እንገባለን አንተ ጣፋጭ ግን ዛሬ አንተ አትሄድም ለምን ነግሬ ያለው አንተ ዛሬ አትሄድም ጓደኛኛ ለታገናኘን ነው ወይስ ልታለያየን ስለ ሴቶች አንድ ጋለኝ አንተ ሴቷን ስትከታተላት እሷ ካንተ ትርቃለች አንተ ሴቷን ካልተከተልክ እሷ ትግራ ትጋባለች ትከታተላለች ለምን እንደተጨነቀች ለማወቅ በዚህ እንጠቀማለን በእሷ ግራ መጋባት እኔም ግራ ተጋብቻለሁ አንተ ከልጅነት ነህ ምን መናገር አይቻልም ግን መነኝ እንደምልህ ብቻ አርግ ይሄን ጆሮ ውስጥ አርገው የት ጆሮ ውስጥ ተመልከት ይሄ ከስልክ ጋር ግንኙነት አለ አንተን በትክክል አናግራለሁ እንደምል እንዳልኩ አድርግ እሺ ደደብ አመን ና ባክ አመን ነኝ እሺ ዝግጁ ነኝ እሺ ኮሌጅ ደርሻለሁ አሁን ተረጋጋ ዘና በል ከረባትን አሳክል ለእግዚአብሔር ብለህ እርምጃን ቀይር እርምጃ አንተ ደደብ አካሄድን አው ጥሩ አካሄድ መልካም መልካም ክላስ ገባ አው መነቃነቀን አቁም አደደብ እሺ ኔና ታያለች አው አፈን ዝጋ ደደብ እሷ ተከበደ ተቀመጥ እንዳታናግራት የነበርክ ግማይ ሰዓት ሙሉ ስጠብቀ ሁሉ ጊዜ ታረፍዳለ ሊገባኝ አልቻለም ሮይት ወደ እሷ እንዳታይ ለላይ ወደ ታች ወደ ቀኝ ወደ ግራ ወደ ሷ አይደለም ወደ ዛይ እኔ እኮ ያናገርኩ ምን ሆናል አመዋል እንዴ በንዴት ያተሷን ባይለኛው ተናደድ ባይለኛው እሺ ጎበዝ አፍንጫ ውስጥ ጣትን ክተት ጋንዳ አልኳርክ ቻው በቃ ሁለተኛው ቀን አው ጥሩ አከድ ኔና ከፓስ ኔና አጠገባ ተቀመጥ የልቀመጥ ከዚህ ሰክሲ ለርኪ ከፓስ አማላይ ሴት አጠገብ ተቀመጥ ኦ ማይ ጋድ ወይ ኔና አምላክ ይታልክ ሰላም የኔ ልደት ነው መልካም ልደት እሷ ልደቴ ነው በላት ዛሬ ዛሬ ልደቴ ነው በላት መልካም ልደት ልደቴ ነው ዛሬ መልካም ልደት ጉንጭን ታጋርግላት መልካም ልደት ኔና አየች አው አሁን አቀፋት እቀፍ አርጋ በደንብ እቀፍ በደንብ እንዳለቅ እቀፍ ይቀርታ ጨርሼው ትቻለሁ ሶስተኛው ቀን አሎሬት ና ደደብ እሺ ሌላ ምን ልናገር ዛሬ ክላስ አትሄድም እኔ ክላስ ልሂድ ዝም በል እማይረባ ፕላን ነው ሶስት ቀን ኔና አላናገርኳት እኔም ሌላን አላናገርኳት አንተ አታፈቅራትም አይደል እንዴ ደደብ ጥሩ ነጥብ እይ ኔና ትደጉላለች እሷን አታናግራትም እኔ አናግራታለሁ አታናግርም አናግራለሁ አታናግርም አናግራለሁ ኔና አፈቅርሻለሁ አፈቅርሻለሁ ይቅርታ ያንተ እናት ስልክ ያው እናት የጠቀመችኛል እናት ያፈቅርሻለሁ ይቅርታ አው መዳሪት ውጭ ያለው ለምን ዋሻለሁ ደናውኝ ይሄ ምንድነው ሁለታት ነው ሌላ ምንድነው ይቅርታ አየ ኔና አልደወለችም አንተ አትጨነቅ ኔና ናቃታለሁ ካልጋ ተነሳች ስልክ አነሳች ግን በማል የሚመጣ ነገር አለ ግን ጓደኛ ነች ትናፍቃለች ድጋሚ ስልክ ታነሳለች ተሰድበና ከዛ ትደውላለች እኔ አላምንም የእናት ስልክ እኔ ምንድነው አመን
አመን ስልክ ውስጥኝ አመን ስልክ ውስጥኝ አይ ጌታ ምን ሆነ ነው ሰው አንተ ካንተ አይሆንም ዛሬ ኒያን አናግራት የተወያየነው በአጠቃላይ አናግራት እሺ ሰላም ሌና አይኒ አመሰግናለሁ አራተኛው ቀን ስሚ ኔና ኔና ትላል አንድ ሰከንድ እስከስ መሸሻልሽ ለቀቆችን አላውቅም እንደነካ አብዳል ባለፈው 3 ቀን አንተ የነበርክ ሩይት እኔ ጓደኛ ሲያስፈልገኝ የነበርክ ደከመኝ ነው ጓደኛ ሾኝ ምን ትያለሽ ስስቂ ሩይት ስታለቅሽ ሩይት ምታፈቅሪው ግን ሌላ ሰው አንቺ ሌላ ነገር ብቻ ነው ፈልጊው አንተ ደህና ነህ አንቺ አድምጪኝ ጓደኛ ነን አይደል ስሚ አንድ የተማረ ሰው ነው ያለኝ የፍቅር የመጀመሪያ እርምጃ ጓደኝነት ነው የመጨረሻውም ጓደኝነት በቃ በመሃል ግን አበቃ እርምጃሽን ወደፊት አራምጁ መንገድ በራሱ ጊዜ ይገኝልሻል አስቢ እስቲ አስቢበት ለማሰብ ደግሞ እኔ ላንቺ ሳሪ ዘንድጊ ደታው ሙሉ ህይወቴን ሰጥሻለሁ ሩሂት ሳላውቀው ምን ተናገረ የዛቀን እንዲህ መሰለኝ ሩሂት ጓደኛዬ ሳይሆን ሌላ ነገር ይሆነ ያ ሌላ ነገር ምን እንደሆነ ምን አቀና ምን አውቃት አምስተኛው ቀን ሄይ ነና ሰላም ነና ሄይ ስሚ ሃይ ሩሂት ሃይ ሩሂት ሄይ ስዊቲ ሃይ ጣፋጭ ሃው ዩ ዱዊን ምን ይያርክሽ የተማረልኝ እሄ ላንቺ ነው ኢስሜ ኪያ ሄ እዚህ ውስጥ ምን አለ ሜራ ዴል የኔ ልብ ምን just kidding babes nice dress ጥሩ ልብስ ላል ሜሬ ዴል ካ ሃ ቀይ የልብ ከለር ታቱም ፔ ከማለ ባንቺ ይገረማል መሰለኝ ይሄ ስቶት አይደለም ጥያቄ ነው ታኪ ፒክቸር ታል የሹባሽ ፊልም ታል ነው ይቅርታ ከዚህ ሌላ አላውቅም ሩይት ሚያፈቅርሽ ሩይት ስድስተኛው ቀን ምንድነው መሻይር ቱ ነሂ እኔ ደራሲ አይደለሁም ግን የሚቀጥለውን ቃል አላውቅም ሩይት ምን እየሆነ ነው እኔ ምን እግርሽ ነው ካንቺም ፈልገው ነገር አለ ምን ዳንስ ክላስስ የዳንስ ትምህርት ቤት አንድ ላይ እንድንማር እኔ ዳንስ ትምህርት አዎ ማሚ ዳዲ ኪ ዌዲንግ የእናቴ አባቴ የጋብቻ ክብረ በዓል አለ ያው ከሴት ጋር መደነስ አለብኝና ተመልከች እኔ ብቻዬን አልችልም ያው ሳስበው ካንቺ ጋር ለምን አይሆንም ትምህርት ለመጀመር የሴት ጓደኛ ያስፈልገኛል አንቺ የህይወት ጓደኛ ልትሆኚ ስለሆነ ያሰብኩት ለምን ካሁኑ ጓደኛ ሆነሽ አትሄጂም አይሆንም ዳንስ ብቻ እኮ ነው ብቻዬን አልደንስም አይ ሩሂት እባክሽ ዝም በል ለመጨረሻ ጊዜ ነው ለአንተ ይሄን ማረግልህ እሺ ሾቃ ልጅ በጣም ጥሩ አርጋል ያ ጥሩ ጓደኛዬ የእውነት አፍቅራታል እኔም እንዳንተው ምን ስቀልድ ነው እንገናኝ ደራሲ አይደለሁም ግን ቆንጆ ነው እኔ አንቺን ሳይሽ እኔን ሳይ It's got to be salsa
घड़ी बदल रही है रूप जिंदगी, छाव है कभी कभी है धूप जिंदगी, हर पल यहाँ जी भर जियो, जो है समा कल हो न हो, हर घड़ी बदल रही है रूप जिंदगी, छाव है कभी कभी है धूप जिंदगी, हर पल यहाँ जी भर जियो, जो है समा कल हो न हो। उस हाथ को तुम थाम लो, वो मेहरबान कल हो न हो, हर पल यहाँ जी भर जियो, जो है समा कल हो न हो। जूलिया, जूलिया not tonight, darling. Michael? Yeah. Don't. We're married. Ah, akbet sadik. Kya kehti ho? Unti adish. Zare mata ni film ni libet. ምን ትያለሽ? ዛሬ ማታ सोच लो इस पल है जो वो दास्तां कल हो न हो, हर घड़ी बदल रही है रूप जिंदगी, छाव है कभी कभी है धूप जिंदगी, हर पल यहाँ जी भर जियो, जो है समा पल यहाँ जी भर जियो, जो है समा कल हो न हो। ጥሩ ከረባት ላልታይ ኦር ሰይ ከረባትና ሰማያዊ ሱፍ የምትመስሉ አንተ ምን ብዬ ልንገር? ዶንት ቤክ ቱ ቢልኩል ቡዱ ሞኝ ነህ። ሶሪ ይቅርታ። ከዚህ በኋላ የሚባለውን አላውቀው። ኔና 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 ኦ ማይ ጋድ ኦ የኔ አምላክ ኔና አማን
Amen. Rohit, Rohit, Rohit. Rohit, I love you. Oh, Dad. No, I really love you. Thank you, Rohit. አመሰግናለሁ. ወደኔ ተመልከት. ምን? እንዴት? ምን ማለት? ይሄ ደኮ. ይሄ ደኔው. ለምን ልይ እኔ አለኝ? ከረባቱ ነው. ይሄ ከረባት ቀይ ከረባት እኔ ሌላ መስሎኝ ነው። ኔና ነች ሰጠች። ከተወዳጅ የፍቅር ደብዳቤ ከ እንዴ ተወዳጅ የፍቅር ደብዳቤ በጣም መልካም አንተ አንተ ረዳኝ አንተ ባትኖር ምንም ማውን ማቃለው አንተ ትልቅ ነህ አንተ ሙር ነህ አንተ በጣም ታላቅ ነህ አንተ መጻፍ መጻፍ አለብህ በስድስት ቀን ሴቷ በቁጥጥር ስር አው ቶ እኔ ላንተ ያደረኩትን አደረኩ አንተ እድለኛ ምክንያቱም እኔ ላንተ ብዬ ምንም እኮ አላረኩልም እኔ ምንም አላረኩልም አንተን ሁሉ ነው ያረከው በአንተ የተነሳ በፍቅር የተነሳ በመወደድ የተነሳ አንተ አገኛት ምን ያለ ይዋን ደግሞ አንተ በዚህም ምስጋና አልቀበልም ነው ትራይ አይ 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 አድምጣይ ባካ አንተ እሺ ወነቱ የነው ባንተ የተነሳ ኔና ልብ ውስጥ ነኝ ትርታዬ ላይ ነኝ እስትንፋሴ ላይ ነኝ ክፍል ውስጥ ነኝ ክፍሌ ውስጥ ነኝ ይቅርታ ይቅርታ ኔና እኔ ሊድበት ቆይኝ ሊድበት ምን በጣም ደስ ብሎ ይሆናል አይደል በጣም ደስ ብሎ ይሆናል ልቤን ሰብረ በስድስት ቀን ሴቷ በቁጥጥሬ ስር ይገርማል ሁለታችሁ መሸለም አለባችሁ በጣም ጥሩ ተውናችኋል እባክሽ አድምጪኝ አንተ አድምጠኝ እኔ አንተን ጓደኛዬ ነህ ብዬ የልቤን ነገር ነገርኩ አንተ ምን አረክ ለሱ የደውሉን ነገርከው ይሄ ደግሞ ለሁሉም አምላክ መሆን ይፈልጋል እሱ አሰበ እኔ ኔናን ማፍቀር አልችልም ለሷ ግን ፍቅር ፈልጌ ላምጣለ እሱ ያንተን በራን ቋቋ ሄዶ ሩዌት ጓደኝነት አይደል ፍቅር ነው ሲል አንተ አመንክ ሩዌት ምን አይነት ወንድ ነህ አንተ ምን አይነት ወንድ ነህ የልብህን ነገር ማትረዳ የልብህን ነገር ማታቀን አንቺን አፈቅርሻለሁ እውነት ነው ይሄ እውነት አይደለም ይሄ እውነት አይደለም እውነቱ ይሄ ነው አንተ ልቤን ሰብራል የኔ ልብ አሳዝናል እኔ አውቃለሁ መጀመሪያ በህይወት የፈገግታ አልነበረም ደስታ አልነበረም ግን ጓደኛ ነበረኝ ዛሬ አንተ ጓደኛዬንም ቀማኸኝ ሁለታችሁ አድምጪ ነና አይሁንም አድምጪ አይሁንም እኔ ምንም መስማት አልፈልግም ምንም መረዳትም አልፈልግም እባክህ ለእግዚአብሔር ብላችሁ ተውኝ እኔን ምን ያረክ ነው ቆይ አንድ ጊዜ ቆይኝ ኔና ምን አለበት እኔ ላንቺ መናገር ብችል ምን ያህል እንደማፈቅርሽ አንድ ሰከንድ ቆይኝ አፈቅርሻለሁ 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 እጅግ አርጌ በጣም እና ጽፏል አፈቅርሻለሁ እና እኔ አይኔን ስጨፍን አንቺን ነው ማይሽ አይኔን ስከፍት አንቺን ማየት ፈልጋለሁ አንቺ አጠገቤ ከሌለሽ ባራቱ ማቅጣጫ እንዳለሽ ይሰማኛል በየደቂቃው በየጊዜው በየሰዓቱ የኔ አይን አንቺን ይፈልጋል ፍቅር በዩ እብደት ወይ ደግሞ የልብ ለኔ ትርጉሙ አንድ ነው ፍቅር ብዙ ሰዎች ያፈቅራሉ እንደኔ ያለ ፍቅር ማንም አያፈቅርም አንቺ ሳትኖሪ ነው ያፈቀርኩሽ እኔ አንቺን ልረሳ አልችልም ኔና እኔ አንቺን ልረሳ አልፈልግም አንቺ የኔ ነሽ እኔ እድሜ ልክ አፈቅርሻለሁ እስክሞት ድረስ አፈቅርሻለሁ ከሞትኩ በኋላ አፈቅርሻለሁ እውነቴን ነው ምልሽ ይሄን ሁሉ ጽፏል እሱ እዚህ ማስታወሻው ላይ ራሱ ሮይት ልብሽን እንዴት ያሳዝናል አንተ ምን ያለ የተበላሸ ጽሑፍ ነው የምጽፈው አመን አይ ይሰምነኝ እኔ ሁሉ ኮኔ እኔ አልጻፍኩ አንተ አልጻፍክም ግን እኔ ተናገርኩ እንዴ
አንተ ብጽፍስ ይሄንን ነው አይደል ብጽፍው? የልብህን ነገር ተናገርኩልህ ማለት ምን ልዩነት አለው? እንደዚሁ ለሴቶች ይሄ ደስ ይላል። ሌላ ምን? አንተ ግን ደህና ነህ? ያው እኔ ልደውል መደወል ፈልጋለሁ። ኔና ሶሪ ማም ራት ቦት ይቅርታ እናቴ በጣም ማሽ አይደል እንሂድ ቱም ሴክ ባት ከና ቻት አንድ ነገር ልነግርሽ ፈልጋለሁ ስሚ አይ ኔና ዴኩ ቤቴ ተመርከቺ ልጄ ሀሪሽ ቴኩ ፑራ ከርኔ እያንዳንዱን ዝምድና ለማስፈጸም ማህበት ከሳ ከፍቅር ጋር ታከት ኪቢ ዘሮቶ ጉልበትም ያስፈልጋል ቱማሬ ፓፓ ሀሜ ባህ አባትሽ እኛን በጣም በጣም ነበር የሚወደን ለኪን ወ ከም ዘውርት ነገር ግን እሱ ደካማ ነበር ሀሜ ቾርከ ቸለገ እኛን ትቶን ሄዷል ይቢኔ ሶቻ ይሄንንም አላሰበም ኡንኪ ባደ ማረካ ሆካ ከሱ በኋላ እኛን ምን እንደሚውጠን ለኪን ሮሂት ነገር ግን ሮሂት ሮሂት ከም ዘውር ነይ ሮሂት ደካማ አይደለም ወርተም ሲባሃት ማበት አንቺን በጣም ያፈቅርሻል ኪትኒ አሳኒ ሲገኝ ምን ያል በቀላሉ ተናገርሽ አባቴ ደካማ ነበር ብለሽ ሮሂት ሮሂትስ አፕኔ ፒያር ኮ ፓንቲ ፍቅሩን ለማግኘት ሲል በሌላ ሰው መረዳቱ ይሄ የድክመት ምልክት አይደለም? አሁን ንገሪኝ እናቴ ፒያር ፓኒ ክሊሳ ፍቅር ለማግኘት ነው እርዳታ የተጠቀመው። ምን ተሳሳተ እሱ? ቤኮነና ተመርከቺ ኔና ማቢ ካፊ እኔ አሁንም ነግርሻለሁ ሮሂት ከም ዘውር ነው ሮሂት ደካማ አይደለም። ወጃንታ አይተም ኪሲያው ቃል አንቺ ሌላ ወንድ እንደምታፈቅሪ እንደዛ ሞኖ እኮ ነው ሊያገባሽ የሚፈልገው። ይሄ እኮ ጉልበት ነው ልጄ። ይሄ ማበተን ይሄ ነው ፍቅር የሚባለው የኔ ልጅ። ቱሚስ ማበት ቁጥ አንቺን ፍቅር ከገፋሽ ቶ ይክ ለርኪ ካፈ ያንድ ሴት ውሳኔ ይሆናል። ካለገር ፓሽታውኪ ነገ ከተጸጸች ቶይ ኮረት ካሳሱ ያንድ ሴት ስሜት ይሆናል እናቴ። ሄሎ ሄሎ። ሃይ ሮሂት። ሃይ ሮሂት። አይ ኔና የት ነህ? بس በቃ ቢሮ ነኝ። ባት ከኒ ሄ ላናግር ፈልገኝ ነበር በትክክል በግሌ ላገኝ ፈልገኝ ፕራይቬት ኮንፊደንሽል ጄ ካፑር ኦ ማይ ጋድ ኦ ይሄ ፍራንኪ ደብዳቤ ነው እህቴ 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 ምን ሆንሽ አሁን እንኳን ደስ ያላችሁ እንኳን ደስ ያላችሁና በጣም ጥሩ ነው አመሰግናለሁ እንዴት አወቅ እኔ እኮ አልከፈትኩትም ምንድን ነው ያልከፈትሽው እንዳከፍቼ አመን ይሸሻል አልሸሽም አይ አይ ይሄን ተመልከት የፍራንኪ ደብዳቤ መጥቷል ምን ሆንክ ኔና ሮሂት ማግኘት ትፈልጋለች የፍራንኪ ደብዳቤ መጣ አዎ በጣም ጥሩ ነው። እኔ ራሴ ነኝ ማዘጋጀት። ያ ነጭ ልብስ አለብሳታለሁ። ጥሩ ታቂያለሽ። የፍራንኪ ደብዳቤ መጥቷል። ሂጂ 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 በቃ። እንዴት ሆነ? እኔ አማላይና ያ ሙር ነኝ። አዎ አመን አመን። ስጠኝ ስጠኝ። የፍራንኪ ደብዳቤ ነው። ዝም በይ ዝም በይ እስቲ። እስቲ ያወጣት ምን እንደጻፈልኝ ይሄ ፍራንኪ ከፈትኝ የፍራንኪ ደብዳቤ አይደለም። ሁላችሁም ተዘጋጁ፣ እሷ እየመጣች ነው እየመጣች ነው። ይሄ የኔ ልብስ ነው፣ እኔ ነኝ ያለበስኳት መርጬ። ምን ያህል ታምራለች የኔ ልጅ። ትንሽ ሸፈኝ አያቴ፣ የእሷ አይን ውስጥ አትግቢልኝ። እሺ በጣም በዛ። አሁን ሊድ አው ይጂ ኔና አንቺ ኮሌ ባዛለች። ያው የተከፈተ ጸጉሯ ደስ ይለኛል በጣም ስትለቀው ለማለት ጸጉርሽ ምን ኮሌ ያቸለክት ስትለቂው ያምርብሻል። ጃ ይጂ
ሮሂት ይሄ ሁሉ እባክሽ እባክሽ ተቀበይኝ። እኔ አውቃለሁ ዛሬ አንቺ ልብ ውስጥ ለኔ ፍቅር የለም። ነገር ግን ይሄንንም አውቃለሁ አንድ ቀን ይኖራል፣ በርግጥ ይኖራል። እኔ ያንን ቀን እጠብቃለሁ፣ ምክንያቱም ያ ቀን ይመጣልኛል፣ በርግጥ ይመጣል። በቃ ዛሬ በእኔ ፍቅር ተማመኝ፣ ምክንያቱም የኔ ፍቅር ለሁለታችን በቂ ነው፣ ለሁለታችን ይበቃል። ይህን አበባ መጀመሪያም ልሰጥሽ እፈልግ ነበር፣ ነገር ግን ልሰጥሽ አልቻልኩም። ዛሬ እምቢ እንዳትይኝ። ያው ቀየማል። ኔና ታገቢኛለሽ ወይ? እሺ ብለዋለች። እሺ ብላለች። ሁላችሁም ኑ እቀፉኝ፣ ኑ ሁላችሁ። የሚቀጥለው እርምጃ ካንሰንና ሰርላን ማሳመን ነበር። ይህን ያህል አላስቸገረውም። ከዚህ በኋላ ነይ ነይ ነይ፣ አንቺ ልጅ ተቀመጭ። ጄኒፈር በል። ጄኒፈር ማን ነው? ምንም አይደል። እናንተ ጠጥዋ። በርግጥ በርግጥ። እሺ ኮክ ስጠኝ። ኮክ ምንድን ኮክ? አዎ የክሽን ቀለበትና የጋብቻችን የክብረ በዓል አንድ ላይ ቢሆን ጥሩ ነው። ከሁለት ቀን በኋላ ነው ደግሞ ቀኑ። ምን? አይ እናንተ እንደፈቀዳችሁት። አንድ ደስ የሚል ነገር ንገርሽ ጀመናት። ጄኒፈር በል። እሺ ጄኒፈር እቴ፣ አንድ ጥሩ ዝነኛ ዲኮሬተር አለ። እሱ ይመጣና በተመሳሳይ ሰዓት ጥሩ ስራ ይሰራል። በጣም ትልቅ ኦል፣ ትልቅ ቤት ተመልከቱ። በቴል ሰርጉ መቼ ይሆናል? እንዴት ይሆናል? ያው እንወስናለን። እኔስ በጣም ደሰኛ ነኝ። ቆንጅዬ ልጅ ነው ያገኘችው እሷ። በቃ ልጅ ትዝ አለኝ። በጣም ያሳዝናል። ሮሂት ነግሮን ነበር። ምን ሆኖ ነው? የልብ ድካም፣ የልብ ድካም። በቃ ኔናና ሺፍ ህይወታቸው የመቻች ሁሉን ትቼ ቻንዲጋር ሄዳለሁ። ጂያስ እሷ የኛ አይደለችም። አይ ጂያ ያን ያህል የኛ ልጅ ናት። ኔና የኛ ልጅ እንደመሆኗ መጠን እናም ደግሞ የኔ ባል በልብ ድካም አልሞተም፣ እሱ ራሱን አጥፍቶ ነው። ለምን አስፈለገ ለእነሱ እውነቱን መናገር? አዲስ ዝምድና በውሸት መቆሚያ ላይ አይመሰረትም። አንቺ አዲስ ዝምድና እንዴት ጠብቂያለሽ? የድሮ ዝምድና መጠበቅ ያቃት። ዝምድና መወጣት ሳይሆን መጠበቅ ሳይሆን መወጣት ነው። ተመልከች ምራት፣ እኔ ምራትሽ ያኔ ነኝ። ጂያ የአንቺ ልጅ ልጅ ስትሆን፣ ጂያ የልጅ ልጅ አልነበረችም፣ አትሆንም። ደም ደም ነው።
በቃ ምንም መስማት አልፈልግም። ለምን? እውነት መናገር ከወደድሽ እውነት መስማትም ልመጂ። ስሚ ጂያ የልጅ ልጅ አይደለችም። እሷ የዚህ ቤተሰብ አካል አይደለችም። እሷ አንድ ሸክም ነች። እንዲህ ያለ ሸክም አንቺ ከአመታት በፊት እዚህ አሳድገች ስታመጫት እንዲህ ያለ ሸክም ነች። የእሷ እግር እዚህ ቤት ሲረግጥ የዚህ ቤት ደስታ ሄደ፣ የዚህ ቤት ሰላም ሄደ፣ የእኔ ልጅ ሄደ። እኔ ጠላታለሁ፣ እኔ ጠላታለሁ፣ እሷን እኔ ጠላታለሁ። ችንከፊ አይደለም የልጅ ስህተት እስከ ዛሬ ድረስ እኔ ላይ ቅጣት ሆኗል። የመጀመሪያ ስህተቱ አንቺን ማግባቱ፣ ሁለተኛው ስህተቱ ያቺን ልጅ ማሳደጉ። ሌላም አንድ ስህተት ሰርቷል እሱ። አንተ ማንን ነው በቤቴ መሀል የምትናገር? ማንም አይደለሁም። ምናልባት ግን አንድ ድምፅ ነው አንቺ ጋር በፊት መድረስ የነበረበት። አንድ እውነት አለ፣ አንቺ መጀመሪያ ማወቅ የነበረብሽ። ጂኒ ጂኒ፣ እባክሽ ተይው። አንቺ እውነት ካሰማሽ እኔም አንድ ያ እውነት ይሄ ነው። የልጅሽ ድብቅ ዝምድና ከሌላ ሴት ጋር ማቅቷል ማለት እሱ ከሁላችሁም ደብቀው ነበር። የዛን እውነት ምልክት ግን ሊደብቅ አልቻለም። ታውቂያለሽ የዛች ምልክት ስም ማን እንደሆነ? ጂኒ ጂኒ፣ ይሄ እኮ ትክክል ነው። የዛች ምልክት ስም ጂያ ጂያ ነች። እናቷ አልቀበል አለቻት። እሷን ተቀበለ ያሳደገቻት የአንቺ ምራት ጂኒ፣ እዚህ ቤት ያመጣቻት የአንቺ ምራት ጄኒ ነች። ጄኒ ከፈለገች ጂያ ፊት ላይ የዛችን ሴት ፊት ማየት ትችል ነበር። ፊቷ ላይ የባሏን ስህተት ማየት ትችል ነበር። እሷ ግን ያየችው የእሷ የጎደለን አይን ነው። የጎደለ አይን ላይ ፍቅር የሞላችው የአንቺ ምራት ጂኒ ነች። አዎ የአንቺ ልጅ ምናልባት የጂኒን ንዴት ቢታገስና ቢረዳ ምን አለ? የጂኒን ፍቅር አላየም። የጄኒፈር ጉልበት በየደቂቃው የእሱን ስህተት ያሳውቀው ነበር። ይህ ስሜት ነው የእሱን ህይወት ያጠፋው። ጂያ አይደለችም። ውዴ ጄኒፈር፣ እኔ አውቃለሁ። በዚህ 6 ዓመት ውስጥ እኔ ሁልጊዜ ከአንቺ ስለ ጂያ ብቻ ነው የጠየቅኩት። ስለ አንቺ ግን አንቺን አልጠየቅኩሽም። ግን ዛሬ በዚህ በመጨረሻው ደብዳቤ ላይ እኔ አንቺን ብቻ ላመሰግን እወዳለሁ። አመሰግንሻለሁ ጄኒፈር፣ አመሰግናለሁ። የባል ስህተትን ይቅር የማለት ጉልበት ሁልጊዜ ሴቶች ነው ያላቸው፣ ግን ትንሽ ሴቶች ብቻ ናቸው ይህን ያህል ጉልበት የሚኖራቸው። ያንን ስህተት ተቀበለው ይህን ያህል ፍቅር የሚሰጡ ስህተት እንዳልሆነች አድርገው የሚያሳድጉ አንቺ ጂያን ያኔ የተቀበልሻት ያኔ እኔ የእሷ እናት አልቀበልሽ ስትለኝ ይህን ውለታሽን መቼም አልከፍለውም ይባላል። ልክ ሰው ሲሳሳት ቅጣቱን የመቀበል ጉልበት ይኖረዋል። እናም ጄኒፈር አንቺ ይህን ያህል ዓመታት የዛን ስህተት ቅጣት ተቀበልሽ። የአንቺ ስህተት ላልሆነው ያውም በእኔ የተነሳ ከተቻለሽ ለእኔ ይቅርታ አድርጊልኝ። አዝናለሁኝ ጄኒፈር፣ እናም ይቅርታ አድርጊልኝ። እኔ ለአንቺ በጣም አዘን ሰጠው፣ ይቅርታ። እሱ መጥፎ ሰው አልነበረም። እሱ አንድ ትንሽዬ ስህተት ብቻ ነው የሰራው። አንድ ትንሽዬ ስህተት። አሁንም ልጅ አታልቅሽ። ትንሽ ስህተት ብቻ ነው የሰራው። እሱ መጥፎ አይደለም፣ መጥፎ አልነበረም። በመጨረሻ ጊዜ የጂያ ቤተሰብ ተሟላላት። መራራቃችን ቀረ። አሁን ሁላችንም አንድ ላይ ወደ ጌታ መጸለይ ጀመርን። አንድና ትልቅ ደስተኛ ቤተሰብ። የቀለበቱ ዝግጅት በድምቀት ጀምሮ ነበር። ሾን ደቦን የፈረንሳይ ዝነኛ ዲዛይነር ቴን ማንጂን ዴኮሬት ሊያደርግ መጥቶ ነበር።
በጣም ጥሩ ያመን ምን እየሆነ እንዳለ አይታወቅ ጌታ ሆይ ጌታ ካንታ በእነንም ሰማት ሮሂት አንድ ሴት እንደሚያገባ ሰምታ ተደሰተች ዘርበል ለመጨረሻው ጊዜ የቀለበቱ ቀን ጉጅራጁ በትልቅ ስታይል በደማቅ ሁኔታ ለቤንጃ በሩን ከፈተ ሰርማቱ ያው የግል ዶክተር ጋር ያንተን የሚቀረውን ጥት ማየት አለብን አሁንም እንደዚህ ነው ማሰቡ አመን ለፕሪያን ደውልላታ እናቴን ደና ነኝ ለምፕሪያን እናስጨንቅ እንደዚሁም ዛሬ ጋብቻ ክብረ በዓል ነው አትጨነቂ ወይዘሮ ማቱር እኔ ተቆማታለሁ ዛሬ ምንም አይነት ሞባይል ምናምን አይሰራም ቃል ገብተሻል ከሆስፒታል ይሆናል ሆስፒታል ውስጥ አንቺ ብቻ ነሽ እንዴ ዶክተር አቤ መባክሽ ሁልጊዜ ነው እንዲሚሆነው እኔ አዝነለሁ እሺ አትዘን ዛሬ ብሬን እንዳላ ተፋዳሉ ጣፋጭ እኔም ቢብዬ ሻቃለሁ ከዛሬ አሁን በጣም ውድ ይሆናል ነንጂ ነና ምን ያልደስ ይላል ለየት ያለ ነገር ነው አባቴ ነው ሂሳብ የሚከፍለው ነይ ተወዳጅ ነው አዎ ይሄ ተወዳጅ ነው ከሜላ ከሜላ አንቺ ጂና በሚገባ ይሄ በጣም ተወዳጅ ነው ከሜላ ከሜላ ሞታለች ረጅም ታሪክ ነው ሰላም ፕሪያ ነሽ ትክክል ነኝ አዎ እኔ ኔና ነኝ ኔና ያመን ጓደኛ ነኝ ወይ እኔ አምላክ ኔና አመን ስላንቺ በጣም ያወራልኛል ተስፋ አድርጋለሁ ጥሩ ነው የሚናገረው አዎ በትክክል በነገራችን ላይ ይሄ የኔ እጮኛ ሬት ነው እቺ ፕሪያ ያመን አዎ ትክክል አንቺ አንተን አግኝቼ ደስ ብሎኛል እኔም ለገበያ ነው የመጣችሁ ቻው ዛሬ የጋብቻ ክብረ በዓላችን ነው ብሬን እንዳለ ለሱ ልጨርስ ብዬ ነው ማሰቡ እና አመንም እዚህ ነው አመን አመን እዚህ ለምን ይኖራል አበይ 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 የአመን ጓደኞች ናቸው ኔናና ሮይት ሃይ ኤ አበይ ነው የኔ ባል ባል አንቺ ድጋሚ ያገባሽ እንዴ ፕሪያ ከዚህ በፊት ማግብተሻል ይገርማል አልጋበሽኝም ዝም በይ አንድ ነው በቂ ነው እነት በትክክል ያ አመን ነው ያ ገጣጠመን በጣም ጥሩ ሰው ሁሉ ጊዜ የሰዎችን ደስታ ማየት ፈልጋለ ግን ዛሬ አበይ ዛሬ ሷን ሰዓት የእነት ፕሪያ አመን ነው ማለት አመንን ሰው ላምን አልችልም እሱ ጋር አመን ጋር ብዙ ጊዜ የለም በጣም ጥሩ ሰው ነው ግን ያው የመጨረሻ ደረጃ ላይ ነው የልብ ካንሰር አለበት አመንጋውን ረጅም ጊዜ የለም አመንጋውን ብዙ ጊዜ የለም ስሚ ኑሪ ተደሰች ፈገግ በይ ምን ይታወቃል ነገ እንኑር አንኑር ፕሪያ የኔ ሚስት ነች አፈቅርሻለሁ አፈቅርሻለሁ እጅግ አድርጌ በጣም እኔ አንቺን እድሜ ልክ አፈቅርሻለሁ እስከ ሞት ድረስ አፈቅርሻለሁ ከሞትኩ በኋላ
हेलो अमन अमन ምን ማረግ ነው? ማሙቸጃና እናቴ ነኝ ሜዳልብኝ እባክሽ አፈቅርሻለሁ አፈቅርሻለሁ እጅግ አርጌ ዋሸኛ አንተኔን ተመና ሰጥያር ከርተ አንተኔን አንታ ፍቅራታል ዋሽታል አንተ አይ እኔ ኔናን አላ ፍቅራተም የማትከረው ይሄን አታርክ ይበቃለው የሰብከነስ ይሄን ሁሉ በማረግ ሁነት እኮ አይለወጥም አመን ኔና አንተ ታፍቅራለች አንተኔን አንታ ፍቅራታል በዚህ ፍቅር ታርክ ለኔ ከየት መጣው የፍቅር ታርክ በሁለት ልብ መካከል ነው የሚሆነው ሮይት ከትንሽ በኋላ ይሄ የፍቅር ታርክ አይቀጥልም እኔ አንድ ተዝታ ብቻ ሆኜ ነው የምቀረው ሁነቱ አንተ ነህ ሩት ሁነቱን ጋፈታለሁ አመን ከተዝታ የመጋፈት ጉልበት የለኝ ጉልበት እንዴት የለኝ ጉልበት ማለት ነና ያው እንደምታፈቅራት ከተረደው ማፍቀር ካልቸርክ አንተ ምን ታቃለህ እኔን ፍቅር ምንም እኮ አታቀም ኔና ለኔ ሁሉ ነገር ነች የህይወቴ ነች የኔ ፍቅር ነች እና በቀላሉ የህይወትን ትለቃለህ አንተ ለምን አይገባህም ኔና እኔና አግኝታ ታጣለች አንተን እኮ ታገኘህ ያንተ ፍቅር ያንተ ጓደኝነት ያ ፍቅር ያንተ ነው ያ ፍቅር ያንተ መብት ነው ትንሽ ጊዜ ብቻ ግን ያስፈልጋል ያ አንድ ነገር ነው እኔ ጋር የሌለው ያ ጊዜ የለኝም እኔ ኔና አንተ ብቻ ነህ አንተ ኔናን አትዋት ለራስ አይደለም ለኔና አይደለም ለሚሞት ሰው በለስቲ ታሳካልኝ በቃ ኔናን እንዳትተው በቃ እንዳትተዋት በቃ ሜሪ ጀጋ ሆቴል በኔ ቦታ ብትሆን አንተ ምን ታረግ ነበር ምን አለበት ምን አለበት እኔ ባንተ ቦታ ብሆንኩ ምን አለበት በጣም ታፈቅረኛለህ? እቻኔ ከባቲ ከድ ከበኋላም ምን ለፒያት ወርቅ ይችላል አጫጥዮ ለኔ ፍቅር ተተምህርት ፈልጋለህ?
የሌላም ሰው ይሁን ያ ፍቅር ለምን ኪው ከተው ወጥ ለምን በጣም ታፈቅረኛለህ እኔ ኪው ከተው ወጥ ለምን ይሄን ያህል ታፈቅረኛለህ እኔ እንኳን አንቺን አላፈቅርሽም እኔ አንቺን አላፈቅርሽም መንቱም ሰብያን ይቀርታ እኔ አንቺን አላፈቅርሽም ኔና እኔ አላፈቅርሽም እኔ አንቺን አላፈቅርሽም ኔና እኔ አንቺን አላፈቅርሽም ለክሲ ሰብያን ይቀርታ እኔ ማንንም ማፍቀር አልችልም እኔ ማፍቀር አልችልም ለምን እኔን ያልታፈቅረኛለህ አመን አመን ሰሚኛይ ሁሉም አንተ ሊጠይቁ መጥተዋል አንቺ እኔን ታገቢኛለሽ ወይ? እባክሽ አመሰግናለሁ። ጂያ አመን አረፍ ይበልበት። እኛ ድጋሚ ነገ እንመጣለን። እሺ ጄኒ ደህና አደር ጣፋጭ። አመሰግናለሁ አማላይና ጣፋጭ።
ከጋብቻ በኋላ ትንሽ ወፍረሻል። እንዴት ነው? ምን ይስ? አይ በጣም ጥሩ ነው። አስናለሁ። እኔ ቀድሜ አላንተ እኔ መማሰብ የነኑ ነው። ሮይት እስ ጀና መናና ተማሪ በዚህ ትውልድ ነና ያንተ ነገር ግን በሚቀጥሉት እያንዳንዱ ትውልዶች ያንዳንዱ ህይወቴ ላይ እሷ የኔ ትሆናለች። አልገባልኝ? አልገባልኝ? እኔ ቃል ገባልሃለሁ። ውሻ እኔ ቃል ገባላለሁ። አመሰግናለሁ። አሁን እኔ ልተኛ። እሺ ከመሄድ በፊት ቀስቅሰኝ። አመን ማዲያት አልሞትኩ አልሞትኩ እና እሱ ሄደ። ከሀያ አመት በኋላ ነው ሁላችንን ትቶን አንድ ትዝታ ሆኖ። እንዲህ ያለ ትዝታ የኔ እያንዳንዱ ዝምድናዬ መቆሚያው ነው። እሱ ለእኔ የመጀመሪያ ፍቅሬ ነበር፣ ላንቺም እንደዛው አደልጅያ። እኔ እሱን በፍጹም አረሰው። እሱ እኔን ማፍቀር አስተማሪ ህይወቴን፣ ራሴንም ሮሂትንም። እኔ እሱን በፍጹም አረሰውም። ሁላችን እሱን በፍጹም መርሳት አንችልም። አይደለም እናቴ፣ እዚህ ይበርዳል። ነይ ወደ ውስጥ እንግባ እባክሽ። ነይ ውዴ፣ ነይ ነይ። ቆይ ኢምፕሪያ። በነገራችን ላይ ያው እኔ ብዙ ቀን አልተናገርኩም። አፈቅርሻለሁ። የሴት ህልም ያው በባሏ ጥሩ ጓደኛ እንድታገኝ፣ እኔ ግን ጥሩ ጓደኛዬ ባል ይሆነልኝ። እኔ ኔና ካትሪን ከፑር ፓቴል፣ ይሄ ደግሞ የእኔ ታሪክ ነው።